አንዳቸው ካንዳቸው ባለመተፋፈር የጾታ ቦታቸውን ይተያዩ ነበር። እሱ የሷን የሚስጥሯን ሰፈር በገሃድ አትኩሮ ይመለከት ነበር። ልክ ዓይንና ጡቷን ተረከዝ ወይ ባቷን እንደሚያየው ሁሉ ገልመጥ ያደርገዋል ስጋዋን ላመሉ። ቅጠል ትመስላለች ለብቻ ከጭን ስር በቅላ ድብቅ ያለች ብሎ ያስባል እሱ። እሷም ልክ እንደሱ በነፃነት ሆና አካላቱ ሙሉ በዓይኖቿ ዘግና አተኩራ ፊቱ ልክ እንደ ትከሻው ልክ እንደ ደረቱ ጎልቶ ይታያት ነበር የጭን ስር ፍጥረቱ። ከዛም በስተት ክንፍ በአምሮት በረሩ ፍሬዋን በሉና ከሆዳ ሰፈሩ። ማፈርን ገመጡ ዓይናቸውን ገለጡ። ቅጠል መስላው ያያት ያቺ የሷ ገላ ካይኑ ተከለለች በመሸፈን መላ። ዓይን ገላጯ ፍሬ ነግራው ይሄን ብላት በእድሜ ሁሉ ሲኖር ተክሉን ሸፈናት። በሁለቱም ሀፍረት በመዋሃድ ፍትወት ተዘራ ሌላ ሕይወት። ያ የተዘራውም ዘር አካል ሆኖ ሲመጣ ከምድር የእፍረትን ፍሬ ከወጣበት አካል ከሆድ ሲቆነጥር የእፍረት ፍሬ መጠኗ አነሰና አልዳረስ አለ ትውልድ ቀጠለና። ያሁኑ እሱ ሽራፊ እፍረት ቀምሶ ስለወጣ ቀበቶ አላልቶ አደባባይ ወጣ። ያሁኑ አምሷ ሀፍረቷ ሊታይ ነው ከፍ ብሏል ቀሚሷ። የወደፊቷ እሷ ያቺ ሩቋ ናት የእፍረት ፍሬ አልቆ ከጠበቃት። የወደፊቱ እሱ የእፍረትን ፍሬ ሳይቀምስ ከወጣ ይታየኛል አምላክ በድጋሚ ዛፏን ሊተክል ሲመጣ።